now she wants to see doctor if she's okay or not or she's sick. ሐኪም ቤት ያስፈልግሻለሽ ላግዝሽ ያለሽ ነው እሱ እኮ She wants to see doctor? Yeah. ስምሽን ምን ነው? እኔ ልነግራለሽ ለኢትዮጵያ ወጥ ሁሉ ሰዎች ያገራለሁ ልነግራለሽ ምን ነው ስምሽን አንቺ? ታውቂያለሽ ስምሽን? ስንት አመትሽ ነው እዚህ ሀገር? ስንት አመትሽ ነው እህቴ? እዚህ ሀገር ስንት አመትሽ ነው? ስምሽን ብትነግረኝ ጥሩ ነበረ። እኔ ሰው እንትን አድርገልሽ ነበርኩ እዚህ ጋር። ምን ነው ስምሽን? ብዙ ኢትዮጵያ ወት ልጆት አለው ማውቃችን ላገዝሽ ዘላ ትፈልጥዋን ተለኹም በጃኹም ተሓባበርዋ ኢትዮጵያውያን ንሕና ጋያሸ ኢና ዝሓፍትና ደንጊጻትና ንእስተያ በጃ ኸትኩም ቤተሰባ ክትረክብ ወይ ንብረታ ክትረክብ ትማሊኣ መፅያ ስራሕ ነይራ ካብ ስራሕ መፅያ ከዓኒ ኣቑሑታን ፓስፖርታን ኣበይኹም ዘሎ ይትፈልጥን እያ ጫማ የብላን ከማን ዋላ ኣጋራ ርእይዋ ምሳና ኣጠጠው ኢላ ዘላ ክንሕግዛ ደሊና ኣነ ቋንቋ ዓረብ ይኽእል እያ ወላ እንግሊሽ እውን ንዛረብ ኣለና ግን ትነግረና ኣይከኣለትን ጥራይ ሓይም ኣላ ደቀ ያቤለዉ ንብረት ያቤሎ ፓስፖርት ያቤሎ ትብላ ኣላ በጃኻትኩም ዛሬ መካ ላይ ሓበሾች ተጋደሉ ግን የኛ ነገር ምን ነው ወገኖች በያላችሁበት አቅምራታችሁን ጠብቁ ይላል ስብሃና አላህ በጣም ይገርማል የሚገርመው በዘረኝነትም አይደለም በማንነት የተጋደሉት ለምንድን ነው በሴት ስብሃና አላህ ወላሂ በጣም ነው የሚገርመው አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ውድ የተከበራችሁ ቻናል ተከታታዮች እንዲሁም በመላው ዓለም የምትገኙ ትውልደ ኢትዮጵያውያን በያላችሁበት ሰላም ፍቅር አንድነት ለሁላችሁ ይሁን እያልኩ ከድንገተኛ አደጋና ወጥቶ ከመቅረት ፈጣሪ ይጠብቀን ይጠብቃችሁ እያልኩኝ በጣም የሚያሳዝን ነው ሀቂቃ ለስራ መጥተን በተለያዩ ነገሮች በሰው ሀገር የተገዳደልን መቅረታችን በጣም ያሳዝናል ልብ ይሰብራል አንድ ፖስት አየሁኝ ፖስቱን ሙሉ ለሙሉ ገብቼ ሳየው ምንም ነገር የለውም ነገር ግን በክላሲካል አድርገው መካ ልዩ ቦታውንም ጽፈውታል ይቅርታ አዎ መካ ላይ ሁለት ኢትዮጵያውያኖች እንደተገዳደሉ ሰማሁኝ እንዴት ተገዳደሉ የሚለውን ብዙዎችም ሲያጣሩ አየሁ ዞር ዞር ብዬ ሳይ በሴት ነው የተገዳደሉት እኔ እንደው ለዚች ልጅ አጥቦ የሚያሰጣት ሰው ያስፈልጋታል የምር እኔ መሳደብም አልችልም በነገራችን ላይ ተሳድበንም ምንም እንትን አናወጣም ነገር ግን በጣም ስለተናደድኩኝ በጣም ስለተቃጠልኩኝ ነው ለምን እንግዲህ ባሏን ያስገደለችው ባሏን በውሽማ በባሏ ላይ ሌላ ወንድ ይዛ ነው አሉት እዚህ ጋር ማለት ነው በባሏ ላይ ሌላ ወንድ ይዛ ባሏን አስገደለችው ባልዩ ሞተ ውሽማ ግን አልሞተም ማለት ነው ሀገራችን ውሽማ ይባላል አይደል እንደዛ ነው የሚባለው በባል ላይ የደረበች ሴት ውሽማ ነው የሚባለው እና እኔን የገረመኝ በስደት አለም ሆነን እሺ ትዳር ያዝን ትዳር ተያዝን ደግሞ ምንድን ነው እንደዚህ የሚያልከሰክሰን ስብሃናላ ወላሂ በጣም ነው የሚዘገን ነው ጭራሽ ደግሞ እዚህ መገዳደል እሷን ነበር መግደል ይግደል አፈጣሪ ወደዛ እስኪ እንዴት እንደሞቱ እዚህ ጋር ላምብላችሁ ኮሜንት በነገራችን ላይ ኮሜንት እንደዚህ በእንግሊዝኛ የሆነ ይቀየራል ያው የእንግሊዝኛ አላርጅ ላለብን ሰዎች ደግሞ እንደዚህ ስንገባ እንደዚህ ማለት ነው የት ነው እኔ እኮ መካ ነኝ ግን አልሰማውም የሚሉ ብዙዎች አሉ ውሸት ነው ያሉም አሉ ውሸት አይደለም እውነት ነው ያሉም አሉ ከቦታው ያሉ ማለት ነው አንዳንድ ጊዜ የሆነ ነገር ተፈጥሯል ስንባል እንደኛ እኮ እዛ ሆነን ውሸት ነው ውሸት ኧረ ውሸት የምንል ሰዎች አለን እዚህ ጋ እኛ ያለነው መዳን ቤት ነው ችግሩ የተፈጠረው ከኛ ፈቅ ብሎ ደግሞ ወይ ሌላ ቦታ ወይ እጃዛ ቤት ነው ወይ ከተማ ቦታ ነው ወይ አስፋልት ዳር ሊሆን ይችላል ስለዚህ እኛ ቤት ስላለን ለእኛ መቼም መሰዎቻችን መጥተው እንደዚህ እኮ ተጋደሉ የሚለን የለበስ ከንድ ማለት ነው ስለዚህ ወይ ከሚዲያ ነው የምንሰማው በአካባቢያችን የተፈጠረውን ችግር ወይ ደግሞ ከሌላ ሰው ተደውሎ ተቦታው ታለ ሰው ነው እንጂ እኛ እዛ ስላለን ብቻ ሁሉንም ነገር እንሰማለን ማለት አይደለም ስላጋጠመን ከዚህ በፊት የሆነ ነገር ብዬ እንዴ ውሸት ነው ምናምን ብለው የጮሁብኝ ልጆች አሉ ነገር ግን እውነት ነበር ይህም እውነት ነው እሺ ውሸት ነው መቼ ነው የሞቱት አለ ወላሂ እውነት ነው አለ ትጠይ ቤት አካባቢ ዛሂራ የሚባል አካባቢ አሁንም ያላችሁ ልጆች እኔም ጋር መታችሁ ረውሸት ነው ልትችላላችሁ ነገር ግን እውነት ነው ማለት ነው
መካ ዛሂራ የሚባል አካባቢ ኧረ እውነት ነው ያሉም አሉ። እሺ እኔም እኮ ዛሂራ ነኝ፣ ግን ብዙ ዛሂራ እንዳለ እንዲያለ ምናምን ብላለች። እና መካ ብኮኒ መካ ይናት እያልሽ ነው? ኧረ ቡጥቡጥ እኛ እኮ እሺ ውሸት አይደለም ያሉ አሉ። ተጠንቀቁ፣ እውነት ነው። ምን ተጠንቀቁ ትያለሽ? በዘረኝነት እኮ አይደለም የሞቱት በሌላ ነው ውዴ ብላለች። አንዷ ደግሞ በምን የተነሳ ነው የእኛ መከራ አላህዬ በቃ በለም ብላለች። በሴት ነው የተጋደሉት ብላለች። እንግዲህ እኔ የሚያልኳችሁ በሴት ነው። አንዳንድ ጊዜ የሆነ ነገር ተለቆ መልሱን ካልገባችሁ መልሱን የምታገኙ ከኮሜንቶች ነው ማለት ነው። እንግዲህ ዝም ብለው ግግም ብለው የሚጽፉ ኮሜንታተሮች የሉም ስለሚያውቁ ነው። ወላይ ከባድ ነው መገንኔ በሴት ላለ ሴቲን ምን እንዳላቅም ዛሂራ ነው። አዎ ሰማ ውዴ ብላለች ማለት ነው። መጀመሪያ ከላይ ውሸት ነው ያለችው አልጅ ነበረች። አሁን እንደገና አጣርታ መታ ሰምቻለሁ በሴት እንደተገዳደሉ እያለች ነው ማለት ነው። አዎ የራያ ልጆች ናቸው መካ ሴትን ተገለዋል። ቤት ሰበራም አለ ተጠንቀቁ። አያችሁ እኛው የምናመጣው ጦስ ለራሳችን እንትን ይላል። እና እንግዲህ መካ አካባቢ ቤት ሰበራ እንዳለም እየተናገሩ ነው። አላሁ አለም። ለማንኛውም ተጠንቀቁ ማለት ነው። የራያ የት አካባቢ መካ የታባቴ ነው የተገደሉት ብላለች። አዎ ግን ዛሂር ቲሉ ደንግጬ ነበር ጠይቄ መጣሁ። አሁን ከባድ ነው ብቻ ብላለች። እንግዲህ አጣርታ መታለች ማለት ነው። በቦታው ያለ ሰው ሙሉ መረጃውን ሰጥቷታል። አይኖ በዛ አጋጣሚ ወንድሞቻችንን በእንደዚህ አይነት ነገር የምታስገድሉ ሴቶች ጡሳችሁን ይዛችሁ እዛው ሽሞቻችሁ ጋር ቅሩ ማለት ነው። እሺ እና በጣም ከባድ ነው። ጥሩ አይደለም። አታሹ ምንም የለም። ሰው እንዴት በሴት ይገዳደላል የሚሉ አሉ። ሰው እንዴት በሴት ይገዳደላል የምትለው ሚስቱ ነች። እንግዲህ ከሌላ ወንድ ጋር ሲያያት ሊጣሉ ይችላሉ። እንዴ በሚስትና በርስት ቀልድ የለም ሲባል አልሰማችሁም እንዴ? እና በዛ አጋጣሚ ያኛው ገሎታል ነው የሚሉት። ያው ሞቷል፣ ባልዩ እንደሞተ ነው የተናገሩት። ሁኔታዎች በጣም ወረድ ብዬ ካነበኩላችሁ ብዙ ነው ደቂቃ ይወርዳል። ብዙዎቹ ባልዩን የሞተው እሷን መግደል ነበር ምናምን ያሉ እንግዲህ ውሽሜ ባልዩን ገሎታል ማለት ነው። ፈጣሪ ልቦና ይስጣችሁ። በእንደዚህ አይነት ነገር ከሀገራችሁ ወጥታችሁ በእንደዚህ አይነት ነገር የምትገዳደሉ ራሳችሁን የምታጠፉ ሰዎች፣ ሌላው ደግሞ ሴቶች ማለት ነው። ሴቶች ስል ሁሉንም አይደለም፣ እኔም ሴት ነኝ በእርግጥ። ግን ብዙዎቻችን አላማ ያለን ካገባን ደግሞ በስርዓት ትዳራችን የምንመራ ሰዎች አለን፣ የሚመሩ ሴቶች አሉ። እኔም አለሁ እንዴ። እና ከመንዘላዘል በባልሽ ላይ እንደዚህ ሌላ ወንድ ይዘሽ ይኸው ጦሱም ለሱ ተረፈስ ጦስሽ ይጥፋና ማለት ነው። ከቤተሰቦቹ ያልፍልኛል ብሎ ከስደት የወጣውን ከርታታውን ኢትዮጵያዊ ወንድማችንን በስደት አስቀረሹ ማለት ነው። አንቺ የተረገምሽ በባልሽ ላይ እየደረብሽ ልኝ ማለት ነው። እና ሀቂቃ በጣም ያሳፍራል። በሴት ተገዳደሉ፣ በዘረኝነት ተገዳደሉ። ሱፋን አለ በጣም ነው የሚገርመው ወላሂ። እኔ እንጃ በጣም ነው ለምን እንግዲህ በሴት መገዳደል ማለት ምነው ውሽማ ሙቶ በሆነ። በእርግጥ ሁሉም ኢትዮጵያዊ ናቸው፣ ነገር ግን እንዳም እንደምል በጣም የተናደድኩት ሀቂቃ ማለት ነው። እና አባቢ ሌላው ደግሞ እኛ ኢትዮጵያውያን እንደዚህ በተለያየ ዓለም እንኖራለን። ድንገት የሆነ ነገር ሲነካን ውጥት እያልን ነው። ለካ እንደዚህ ነው የምንቀረው። ትናንትና አዚዛ የለቀቀቻትን አንድ ልጅ አይቻችኋለሁኝ፣ አሳይቻችኋለሁ ወይም ቪዲዮ ለቅቄላችኋለሁኝ። እና የልጅቱ መጨረሻስ እንዴት ነው ምናምን ያሉ ነበሩ። ልጅቱ ምን አገባችሁ እያለች መኪና ሊገጫት ነበረ። ቆረጣ አድርጌ ያስገባላችኋለሁ አሁን ቪዲዮዋን። ሌላው ደግሞ ዱባይ ኢማራት ሪፖርት ውስጥ እንደዚሁ ልክ እንደሷው ወጥታ ሌሎች ሰዎች አግኝተዋት እንትን ያለች ልጅ አለች ማለት ነው። ያቺ ሪፖርት ውስጥ ነው። በጣም እንትን ያለኝ ነገር እንደዚህ ስንወጣ ውጥት ብለን ስንሄድ እንኳን የመናገር አንድ ቤታችን ይዘጋል። እና ልጅቷ እየጠየቋን ነበር፣ ምን ሆነሽ ነው? ከየት ነው? ኢትዮጵያዊ ነን፣ ያን እርዳሽ፣ ታመሽ ነው ወይ ምናምን ሲሏት ምንም መልስ አልሰጠችም። ዝም የምንለው ነገር ነው፣ ድንጋይ ነው የምንሆነው። ለምንድን ነው ቢያንስ ኢትዮጵያዊ ሰው ስናገኝ እንኳን መናገር አለብን?
ለነገሩ አንዳንድ ጊዜ ሁሉም ነገር አስጠልቶን አንድ ቤታችን ሙሉ ለሙሉ ዝግት የሚልጆች አለን መልስ የማንሰጥ ሲናገሩን። በነገራችን ላይ እኔም ከተናደርኩ እንደዛ ነኝ ማለት ነው፣ ጸጥ ነው፣ ማንም ማንም መልስ አልሰጥም። ነገር ግን እንደዚህ ደግሞ ውጭ ላይ ወጥቼ ከሆነ ቢያንስ የሆንኩትን ነገር ልናገር እችላለሁ። እና እንግዲህ እንደዚህ ነው ጠፍተው ከሀገር ከወጡ ይህን ያህል አመት ሆናቸው እየተባልን በሚዲያ ላይ አፋልጉን እንፈልጋቸው ምናምን እያልን የምንላቀሰው እንደዚህ ነው ማለት ነው። እንግዲህ ያቺ የሪፖርቷንም ኢትዮጵያዊ አግኝተው ቪዲዮ ለቀዋል ማለት ነው፣ የዱባይዋን ማለት ነው። የሰውዷንም አዚዛ እህታችን አግኝታ እንዲሁም ከእሷ ጋር የነበሩ ሀበሻዎች ተባብረው ምን እንዴት እንደምታደርገው ልጁን ለፖሊስ አስረክቧታል ማለት ነው። እንደዚህ እየሆን ነው የመኪና እራት መኪና እየገጨን በየቦታው የምንቀረው ወጥተን ጥፍት ብለን ሰው ሳያገኘን፣ እንደዚህ ስንወጣ ደግሞ ሰው ሳያገኘን ወጥተን የምንቀረው እንደዚህ እየሆን ነው። ወይ አልፍ ወይ አሳልፍ፣ በቃ ይሄ ነው መጨረሻችን። በጣም ነው ሀቂቃ፣ በጣም ነው የሚያሳዝነው ስቃያችን። ፈጣሪ ይጠብቃችሁ በያላችሁበት፣ ሁላችንን የሚጠብቀን። እስኪ የዱባይዋ ልጅ ቪዲዮ በትግረኛ ተሰርቷል ና እንግዲህ አማርኛ ይችሉ መሰለኝ በትግረኛ። እኔ በትግረኛ በአማርኛ የሚሰራውን ቪዲዮ ነው ያየሁትኝ። ለምን በትግረኛ ሰራችሁ በአማርኛ ተዋሪም እንደብለው